ቲፍትየን ያመጣው ንብልም ኒስብ ሚዲያንና የኛ የክስታኔ ባህል ሲመስሉ ባልመም ጊዜ በግልጽ ቀጥያ በዛ መልከው ምቃይ ሊሆን ይችሉ። ስለዚህ የክስታኔ ወዘላዎችም ድባሎች ነው ድቦን መረጃ ደግሞ በተትን ማለቅቄቱ ዘይም ነገሮች ነው ልማቶች ነው አንቦቱ ከፍተኛ ጥንቃቄ ወቀና ለክስታኔ ማህበረሰብ ይሚጥን መረጃ ሚዲያ በተለይ በተለይ እዚህ ኬርታ ዓለም አቀፍ ድምፅ በእኛ በክስታኔ ባዮች የምሰረቲ ይልዩ ምክንያቱም እዚህ ሚዲያ እኛ ሩሻት ሙጫባት እንደ ብሔርተኝነት ባይወስዱ በኢትዮጵያ ውስጣ ሁሉም ብሔረሰብ ቢብሉ ደረጃ የራሳው ሚዲያ ይዘም በዚህ ሰዓት ፎለየን ወበል የለቡ ይብልምነት ነው እዚህ ሚዲያ ወበል ሚዲያ ይፍትጎ የደህም የባክምሁ መሳትን ኢዲያው በል እሺ ባብዳ ድራ እግዚአብሔር ሰላምታ በከመን ምቆምናን ፈያና ሞይ የኬርታ ግሎባል ሳውንድ ጋዜጠኞችኛ ምቆምናን ፈያና ነይት መስገን ገለፌስላነን እት መስገንን እግዚአብሔር ያብልይ አሁን መሰረታዊ በሆነ መልከው ናወርቦ የሸው አቲ ነገር መሰረታዊ የመረጃ አሰባሰብ መረጃ ምን ኮምትን ወስድ ይብሊ ሐሳብ ላለን ነሳም ነው ሮ በልን ተክት ደም ግዜም ምክንያቱም አሁንኛ ለጅመር ነን ይወዘላ በጣም ወሳኝ ነገር የክስታኔ ማህበረሰብ ትክክለኛ ቀጥተኛ የሆነ መረጃ ሏስተላልፈን ተሳጠም የነበረ የክስታኔ ማህበረሰብ ዝናሃን ባህለው ሙዚቃሃን ለማተው እያንዳንዱ ነገር በእንሽል አቅምኛ በፈቀደን መልከው በቃ በቀጥታና ትክክለኛ መረጃ ለዋስላንሾ በለን። ስለዚህ ዛ ለውቀና ማቴ የደህም ተነሳሽነት የደህም ኮሚትመንት ወሳኝ ነገር ስለሆነ ምንኮምን መረጃን ወስድ ምንኮምን መረጃን አጠናቅር መረጃን ይዝ ምንኮምን ይብለ ሐሳብ ላለ ማለስ ጊዜ ነው ወሩ በሰላም አቀስሙና ስለዚህ ለወቅረሳይል ኪትም ደህምን ኮሚኒቲ መረጃ ተስፈስብ የሚብሊ ተሻሎችን አቅርብልክም ባዱኛ ነጀመር አምሳግኑ ያይፍተጉ የባከን ሆም በማለቅ ነገር ተፎለይ ባለም የነበሪ ተሳጠም የነበሪ የክስታኔ ማህበረሰብ አሩሻተው ኩልቃዩ የዲነት ጌሃን በኩል ሙዘባይን ኩሳሳኒ ነገር በሚዲያ ዘባሉ አምጣም እንደገና ደግሞ ያጠረረኛ ይኮንም ቲፍቲየን ይሲገር ይሊወጥኩም ያው እኛም በሚዲ ዘባ ወዘላ ቀረስ ነው ወበለን ተመረጃ አሰባሰብ ጉይ በትይዘ ያው ማንኛውም ሚዲያ ይዘይን ሆም ዚ ሚዲያ አሁን ታለበው ደረጃ ምናልባትም ከፍና ብልም በሬዲዮ በቴሌቪዥን ደረጃ የማህበረሰብኛ ተዳርስ ከዳር ያለኒ ነገር ጡፋኛ ጡፋኛ ይሆን ይነገር ንሻምጎይ በሚዲያ ዘባ ናሰላነት ቋምማ ያው ይሽልኩም መረጃ ያገኙ በማለቅ ገንዳም በዚህ ገንዳም እስካለም ድረስ አሁ መረጃ ለዋግኝ ቀላልን በአካባቢ በገየት ያለ ነገር ሮሻታዊ መረጃ ሊኮን ይቻሉ ማህበረሰቢ በዲነት ጌን ኮሳሳቦይ ወፋዛ ሊኮን ይቻሉ በስኛት ሊኮን ይቻሉ በጤና ዘባ በትምህርት ዘባ ለተሞክሮ ይኮንም ጊዜ ተከባባኒ የመንግስት አካሎች ሊኮን ይቻሉ ድርጅቶች ሊኮን ይቻሉ በክነ መረጃ በውስድ ለጊነሰብ ያትመሩ ይባሉ መረጃ ይስበስቡን ጊዜ በሚዲያ ለማህበረሰቢ ወይም ለጊነሰብ ተደራሽ ይቂኖት ነው ባለን እኛም በዚህ መሰረት ለማህበረሰብኛ ጡፋኝይቡ ያግለግሉ ተሳጠቦይ ማለስቃይ ቲፍቲየን ያወጣው በኢትዮጵያ በአለምም ደረጃ ይሽልኩም ያለኒ በውሽጣህን ያለ ነገር ይሽልኩም ንቂናው ቢብል ያው መረጃ ባሊ ዘባ ነስበስቦ ሞጫ ነው ባለ ገለት ያብሊ ዚ ኬርታ ዓለም አቀፍ ድምጥን እች ተካለኝ ማቴ ይዘነቀይ ምን ኮምን መረጃ ነስበስብ በምን መልክ ነው መረጃኛ ንይዘን ይብሊ ሐሳብ ድበልቦ በይ ባብዳድራ እድሌ በኝጎይ እየተብላለኩን አሁ ሚዲያ ወዘላ ያቋቋመ ጉይ የራስ የሆነ የማህበረሰብ ግድር ጥፋኝ ያትገኝ ቀን ዩዘዩ ዘይሆን ጉይ ደሞ በአብዳ ድራቀረሱም ወዘላ መረጃ ይስበስቡት ሰብኛ አታት ጉይ ለሚዲ ቁርብ ተወኩን አንጻር እቱ ሰነ
መረጃ ምቀሎበል ለዋብም ሆነ ለወቀበል ዝግጁ ለየክላለ ተላዩን ይችላል። ለንጎይ ደግሞ አቲ በሚዲያ ላለ ፈተና ምካት ይሆንኩም ይልቂና ንችሉ ዚም ኮነት አለ ግን ለነሰላ አላማ ጂንጀው ገደን ግዜ ለፈያ ነገረው ዘይ ፈያን ምካቶች ባይሰብነነ ምቃች ሊብል ይችላል። በርግጥ ምካት ምካት ሆነ ሚቀር ባልሻሉ ምካት ይበሻሉ ደግሞ አሁንኛ የክስታኔ ጉራጌ እንደማሃ መረሰብ ማለቅ የራሱ የሆነ እርሻቶች ይነሙት በቃ ግድድር የሆነ አደብል ለሀገርኛ ኢትዮጵያ ለዓለም ምሳሌ ከሆነም የጉርድና ሸንጎ እንበል ባህልኛ ሌሎችም ነገሮች እርሻቶች የተለያዩም ነገሮች ነው። በቃ እዚህ ሆንጎይ ደግሞ ዋሽሽል ለዝኛ አቀፍ ዋሽሽል ለሀገር ውስጥ ምሳሌ ከሆን ነገር ወዘዮች አይ ነው ይብል ሀሳቢ ነውን መረጃ አብዳድርሃን ወረዳን ያሹ በረዶ እዛ መረጃ ለዋግ ቁርቦ ኩን ይችሉ በለ ምካቶች ሊለብርም ይችሉ እዛ ምካቶች ደግሞ ቁቆምም ምክንያቱም ለማህበረሰብ እስከሆነ ድረስ ማህበረሰብ ደግሞ በምን መልክ ነው መረጃ ወቀበልን ጊዜ ዋሽሽል ይቻል ቢብሊ ተሻሎች ወነሳም ጊዜ ዋበተት ይግባን ይብል ሀሳቢ ነው ሊና ይኔውን ንገረተ ያለ አምሰግ አምሰግኑ ኪትም ደህም ፈያ ፈያ ነገርን የገለጥ ክሙልነ የዝረዘር ክሙልነ በመሰረተው እንደ ሚዲያ ሚዲያ በጣም ጠንካራ የማህበረሰብ አእምሮ የልውጥ ነገር እስከሆነ ድረስ መረጃ ወይም ሚዲያ በተለይ በተለይ እዚህ ኬርታ ዓለም አቀፍ ድምፅ በእኛ በክስታኔ ባዮች የምሰረቲ ትክክለኛ ተአማኝ እውነተኛ የሆነ መረጃ ለዋቀብል የቆመ እስከሆነ ድረስ ንሸነሚ መረጃዎችም መስመር ይይዝም ትክክለኛ ለታሪክ ይተላለፍም የኛ የክስታኔ ባህል ሲመስሉ ባልመም ጊዜ በግልጽ መስታወት ኮሚያት ይዥም ሆን ይጠበቅ በመሆኑ ስለዚህ ይህኛ እንደ ዩቲዩብ እንደ ማንም ዩቲዩብ ታይሆን እንደ ሜንስትሪሚንግ ሚዲያ እንደ ግድር ሚዲያ ታማኝ ሆንኮ መረጃ ተሰብስበኛ ይፍት ደህም በተለኪት ምድህም ጋዜጠኞች ከፍተኛ ጥንቃቄ ወቀና ለክስታኔ ማህበረሰብ ይሚጥን መረጃ ለዋግኝ ተመረጂ ይስበስቡ ይወገን ቶለ ፊፍት ከፍተኛ ጥንቃቄ ከፍተኛ ዝግጅት ከፍተኛ አጽኖት ዋብም ጊዜ መረጃ ይስበስቡ ይወገን ኦለፍ ያሾ በለን ዛሎቀና በአብዳ ድርሃን መረጃ ቢቲን አውስድ ይብለ ሐሳብ ዋካፍት ያሾ በለን መረጃ በማየነ ነው ወስድ ምን አይነት መረጃ ነው ወስድ ዛ መረጃ ለምን አይነት ማህበረሰብን ይተላለፍለ ዚ አይነት ነገሮች መጀመሪያ ቀድመ መረጃ ስብሰባ ኢቫሉዌሽን ወቀና ያሾ በለን የይሰብነኒ ሐሳብ መጀመሪያ በአብዳድርሃን ተውና ነምጎይ ነገ ምን ነው ዘላዲ ቢታት ወገን መረጃ አስበስብ ቢታት ወገን አቶና መስበስብ ለዛ መረጃ ሏስባስ ምን ምን እንኳንም ያሸሙኝን ምቃዮች ግብሮች ወበለም ጊዜ በደንብ ራሰኛ ሙለ ኢኪፕድ ወቀና ያሸኖ ወበል ስለዚህ ይታየንን አልፍ ማን ይኳሽ አሁን ለምሳሌ እመባኩን ጫዲ ግድር ሰብ ስላገኘው ተጠይቅ ስለዚህ ግድር ሰብ አገኝጎ ዚሰብ ማን ይኳ ቢቲን ይነብር ማን ይሽል ዚሰብ በደንብ ወበለም ጊዜ በአካባቢ ሀን ዋንጃብም በደንብ ስለዛ ሰብ በደንብ ዋጥና ይነብ ይወበለን ስለዚህ ስለዛ ሰብ አጠና ጎይ ሰመው ማንቋ ምኑ ዘላው ዘየም ተዚፍት ምናምን ይብል መረጃዎች በይዘው ዛመስ አገኘን ጎይ በአካባቢ የለመደ የሮሹ አይነት ሰላምታ አብትን አሰላ ጊዜ የሮሹ በአካባቢ ያለ አይነት ሰላምታ ባጠናው ዛ ሰላምታ አብትን አቂብልትን ቢቴ መጣውኮ ወዘላዲ ምን ሆነሆም ምሎሽ አይኳየን የመጣሆም በትክክል መረጃዲ ይኳት ይልፈመበት ወበልን ዚ በጣም ከባድ ፈያ ነገር ምክንያቱም ዛሰ በግልጽነት በቃ ተምቻቸም ጎይ ራስ ዲሄድ ይበሻለይ ፎለ የቢ መረጃ ታማኝ የመረጃ ቋትየን ወግባን በተማመነ ምንም ይሰጣይት ነበር ወለ
ሙለ ለሙለ ባይምሮሃን ይዘኒ ይሽሊ ነገር ሏትላልፍ ተፎለይት ይብል። ስለዚህ ዛሎቀና ትክክለኛ መረጃ ለወሻበሻው ሰላምታ አብተን በአካባቢ ያሊ የሰላምታ አሰጣጥ አይነት ሰላምታ አቂብልት በቋፎለ ስለቋ ባክግራውንድ ተዚፍት የሰማሁን ነገር ባለ ዛዛ ነገሮች ተክስም ስመው ምነው ምነው ዝናን ተዚፍት የዘየንም ነገሮች በደም በውድቆይ ምሲ ወይም ደግሞ ይሾይ መረጃ ይሸቦይ አካል በቀጥታ ሰብነታው ክፍት ይሆኑ ኦፕን ፖዚቲቭ ይሆነ ቲንከር ይሆኑ ወይም ፖዚቲቭ ማይንድድ ይሆኑ ወበለን። ስለዚህ ዛሎቀና መጀመሪያ ተምን ይጅምሩ በቢሮ ዝግጅትኛ ወጨረሰም ግዜ ዛውቀኖ ለፊያሽው ነው ዘይኒ ነገር በቀድሚያ በሻልነን ዛው ገነ ሰላጎይ ምንም ያትድበነ ነገር ስላይ ነበር ናገኝኒ መረጃ ባግባባው ንይዝቶ ወበለን። ስለዚህ ልክ ምስያገኘነነት ወይም የመረጃ ሶርስኛው ገነ ሰላጎይ መረጃ ምን ወስድ ያለብነው መጀመሪያ በቀደም ተከተል ቼክሊስት ወይዝ ያሸኑ ቼክሊስት ለምሳሌ ምሲ ወይም ንሸን የመረጃ ሶርስ ስለ ማህበራዊ ጉዳይ ሆነ ስለ ማህበረሰብ ስለ ሰዎች አኗኗር ምናምን ያሻይ ሆነ የምሲና ቀርብ ላይ ጥያቄ ማህበራዊ ጉዳይ እንጂ ይሆን ስለ ፖለቲካ ትንሽ ስለ ሃይማኖት ትንሽ ስለ ሌላ ለማት ላንትሽልኝ ልጅሉ የራስኛ ግን የሸነኒ መረጃ በምን ዙሪያ ንብሊ ወሻለም ግዜ ወዝጋጅ ሞለፍ ያሸኑ ወበለን። እንደገና ማቴ ንሸኒ መረጃ የበነይ ሶርስ የበነይ ምስ ወይም የበነይ ሰብ ከሌላ የና ያልፍብ ነው ሌላው ሽጣ ይገባብ ነው መጀመሪያ ሼፖ ቀና ያሸኑ በዚ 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 ዙሪያን መረጃ ንሻነ ለነብከይ ላይ መልስ በቀጥታ በእውነተኛነት በትክክለኛነት ተዝብሪልን ሆም ወበቃ ንሾ ወበልም ግዜ ምሲ ተቀረጻይፍት በደም ዋረዳ ያሾ ወበል ተቀረጻይፍት በዛ ፎለሽ መረጃ ትክክለኛ ተሸሙ መረጃ ወሁ ነው ምሲ በትቅነሙ ይተግባር ይተማመን ስለሆነ ተዘይሙ ይውዘላ ትክክለኛ ወነተኛ ወሁ ነው ወተማመን ይሸ ስለሆነ ቲዝሞም ይግብሮች ፈንክሽናል ሆኝ ነው ባሙ ተጠቀምቦም ይግብሮች ፈንክሽናል ሆኝ ነው ይውዘይም ግብሮች ሆኝ ነው ባሙ ነው በለም ዛ ግብሮች አጀስቶ ቀና ለደህም የመረጃ ወሰብስብ አያት ይድብ ወገን ወምረጥም ቦታው ወምረጥም ዛት መረጃ ተስፈሰሙ ቦይ ግብሮች አጀስቶ ቀናም ግዜ ምሲ ምንም አይነት ጣልቃ ቀባምጎ ያት ይድብ ነገር አይፈጠርኩም ዛ ኢንቫይሮንመንቱ አካባቢሃን ዋዝጋጅ የጋዜጠኝና የመረጃ ሰብሳቢ ሐላፊነት ነው በል። ስለዚህ ዛምስ በሌላ ነገሮች አይጠመድኩም ስልክም አይሪብሽው አታት ነገሮችም ባዮችም አይጠረሙም ለኳ የሚችን ቦታው አዘጋጅም ቆይ መረጃው ሰብሰብ ያሾው በለ። ስለዚህ መረጃ ተስበስበም ግዜ ፕራዮሪታይዞ ቀና ይለብኩም መረጃ ይስበስቡ ግዜ የመጀመሪ መረጃ ያብዳሪ መረጃ ምን እንኳን ሸኒ ዚምስ በባይነተ የውዘየን ነገር ነሻ ተባይነተ ያትለፈን ህይወት ነሻ ወይሽ ምን እንኳን ሸይ ብሊ መጀመሪያ በጌቶና ሙምን ዚ አይደንቲፋይቲከና ወይም ደግሞ ትልይሙ ወበለ። ስለዚህ ዛባል የህንፎ ለ ዘለዚምስ ሲጊባን ጥያቄ ዚ ይጊባነት ወይሽ ትጊባን ዚ ጥያቄ ጥየኩን ጥያቄ ሌላ ኢምፕሊኬሽን ይነብርት ሌላ ጥያቄ በሌሊ ማህበረሰብ ዘባ ተወለደም ይመጣ ሌላ ጥያቄ ይፈጥሩት ይፈጥሩ ይብሊ በግምሽ ተሽ ተዋስግ ያሾው ባለ። ስለዚህ ትጥይቅሙ ጥያቄ አሆኘ ባልተዝጋጀህም አሆኘ ዝግጁ ኮንክሙ የምስየው ገን ባለለፍክም ድንገት ትጥይቅሙ ጥያቄ በሆነ የውዘየህሙ የውዘላ መጨረሻህን ሌላ ተደራራቢ ጥያቄ ይዝም ይመጣ ስለሆነ ለህብረተሰብ ግብአት ላይ ሆነ ይችላል ባለ። አታቲ ለምሳሌ ድንገት ድንገት ጎሳ ደምን እንኳን በትብልን በትጥይቅን ዚት ጎሳ ይብቁ ዚጎሳ ደክመተው ዚዝትን ይብሉት ወነ ነው ይበትበል በጎሳ በዛ ጎሳ ዘባ ከፍተኛ ሩዋንዳ ነው ይሄ በቃ ከፍተኛ ትርምስ ይፈጥሩ ወለን። ስለዚህ ኮሆም አይፈጠርኩም ራስ ደህም ቀኝት ወቀናም ጎይ ስለት ጥይቅሙ ጥያቄ በቂ እውቀት ወይም በቂ ችሎታ ደህም አዳበርከሙ ዛምስ የኖግባይ ነው ቆሙ ነው ወለን። የምስት ጥይቅሙ ጥያቄ እኮ የምስ ዝና ለራሰው ፈያ ነገር ሊሆን ይችላል ለራሳው ማለት ራሳው ከፍያ በለይ ሊሆን ይችላል ግን ኤኳ ከፈው ወልማቴ በአካባቢ ያለ ማህበረሰብ ከፍተኛ ጫና ሊፈጥር ይችላል
ኩናሰብ ዚዮ ገና መጣህ ሙም ኢንተርቪው ትቅነሙ ጎይ በቴሌቪዥን ታጆ ኮኳ ምናምን ይብልም እኮ ከፍተኛ ማይንቅና ለለኳ ግብአትን ዛምስ ግን ያወረረሚት የመልሶች ለራስሙ ለደህምም ምን ይነነተን ኮንሲኩዌንስ ይነነተው ባለ ዛ አይሆንኩም ግን ራስ ደህም መጀመሪያው ጨርስም ምን ተጥያቅምኩም በመሸት ጥይቅምኩም በደም ቦሻለም ሬዲዮ ኦሆንም ጊዜ ወግባያሾ ባለ ስለዚህ ተሻይሙ ይመረጃ በትክክል ቢዘሙ በትክክል ባድራጀሙ የይዘሙ ያመጣሙ ይመረጃ ታትደብልምቦ በደም ባስተካከልኩም ጊዜ አየር ላለ ይወልኩም በቂናሙ መረጃ ላቢሰብ መረጃ ባብክሙ ደያብ ከኒ መረጃ ባየር ላለ ዓለም በቪዲዮሽ ታገባም አይሻሙ ይብል መረጃ ባብክሙ ምንም አይነት ቅሬታት ይፈጠር በማህበረሰብ ውስጥ ወይም መረጃ በሃቢዚ ሰብ ዙሪያ ምንም አይነት ቅሬታ ትፈጥሮ በለን በኳፎለሽ መረጂ በሥርዓተው በወሰድክም ፎለ የምሲ በደንብ ዋመስግን ምሲ ማቴ ላህዊ ትውልድም ላለፊ ትውልድም ያለንን እይታ ሁን ያለቡ ፈያ ነገር በሆነ ሐሳብ በነጻነት ይብኩም መድረክ ወፍጥርለ በጭራስ ግን ፎለ በደንብ እንደ ጋዜጠኛ ሥርዓተው ስነምግባራው በጥበቀ መልከው ወስናበት ያሾ በለ ዛይሆን እስከመቸ ድረስ መሰለነሙ እዚህ ቢሮ ተገበሙ መረጂ ለማህበረሰብኛ ይሰላ ድረስ ስነምግባር ደህም የጥበቀው ሁን ነውት መረጃ ለውስድ ታልፈም ጊዜ ታቲጂሙ ስነምግባር መረጂ ይገፍሩ ድረስም እስከወዲያኛው ተመሳሳይ ሁን ነውት ጋዜጠኛ ይለብስ ይለብስ ንጹህ ሁን ነውት ሰብነተው ንጹህ ሆኖ ነውት ጸጉር አስተካከለው ንጹህ ሆኖ ነውት በትክክል ሆኖ ነውት አይደለ የደህም ያጀምን መረጃ ምብከም ወበለ የደህም ስነ ምግባር የደህም ያለባበስ ስነ ምግባር የደህም ያውራር ስነ ምግባር የደህም ያረማመድ ስነ ምግባር አጀምን ትክክለኛ መረጃ ይብከም ስለዚህ እዚ ነገር የዲሲፕሊን ጉዳዮችም ስለሆነ ታወርሙኝ ትጥይቅሙኝ ትሻልሙኝ ተሻሎች የህብረተሰቢ የማህበረሰቢ ተፍዊት ባህል አሮሻት ይጋፋው ሁን ይለም ስለዚህ ዛ ግን በደም ዋጥና ለምሳሌ የኬላ ህዝብ ትጥይቅ ጥያቄና የቡ ህዝብ ተሻለች ቁናውን ትሽል ያኗኗር ዘይቢያን ያኗኗር ስርዓተው ባህለው ምናምን ይልያይ ስለሆነ ዛ ነገር በቀድሚያ ወሻል ወሻል ያሹ ስለዚህ ዛ ነገር በግንዛቤውሽ ተአስግም ለነገር ለነጋዴ ይሻሉ ተሻሎችና ለመንግስት ሰራተኛ ይሻሉ ተሻሎች ቁና አይደል ለምሳሌ ፎርማት ብናወጣ የኢንተርቪው ፎርማት ቼክሊስት ብናወጣ ለነጋዴ ለገበሬ ለሮዴል ለማኖ ሮል ሞዴል ለሆነ ወይም ለሞዴል ገበሬ ይሻሉ ተሻሎች ለመምህር ይሻሉ ተሻሎች ለአኪም ይሻሉ ተሻሎች ለነጋዴ ለሌሊ ለቄስ ይሻሉ ተሻሎች ፎርማት ቁና አይደል ቻፕተር ቻፕተር ይነነተው ወል ተራስ ተራሰው የን ያዝነበለ ጥያቄ ወይም ደግሞ ተሻሎች አዝጋጀሙ ምን ትገበ ስለ ወቅታዊ ሁኔታ ተንተን በትበል ማንንም ሰምልት ለንተን እየጭሉ ግን ዛ በኬርታ ግሎባል ሳውንዶሽታ ምንም ነገር ያገለግለው ባልን ስለዚህ ኬርታ ዓለም አቀፍ ድምጥ ያገሪ የክስታኔ ማህበረሰብ የሳጢ ነገረው ቁልጫ በለም ያወጣው ያሊ ታሪከው ያሊ በቃ አሮሻተው ይቂጥልኩም ትውልድ ተዚፎ ላይ ይመጥ ትውልድ ይዝም ያቂጥልሆም ሎቀና ትክክለኛ ፎርዋርድ ቀጥታ የሆነ መረጃ ነው ሰብስበ ያለብክም በታሪክም ወመዝጋቢ ወጥቶ ነው ያለቦ ተፎለየንም ባዮችኛ የዘርዘማን ዘርኛ ያትመረው ሁን ያለቦ በዛ መልከው ስለሆነ ዚቱ ሙቱ ዘ ያለቦ ሎበለሾ ትደብልቡ አይባለ እች ለተካለኝ ናብል በይ አመሰግነው በይ አሁን የባከን የባከንም ቆም የሆነ መረጃ ባብደድራ ያገኙ ጊዜ የራስ የሆነ ስርዓት ይነነት እዛ ደግሞ በጣም ሚዲያ ይብልሆም አራተኝ መንግስትን ወንም ምን አራተኝ መንግስትን ያትቢልተን ማለት ጎይ እኛ መረጃ አሳት አሳት እኛው የየለት የየለት ኑሮ ነባሮተኛ ባጀነ አሳት ለፈያ ነገር ይጠቅም ዛ ሰዓት ደግሞ ሞጭሃን በሳተ ለይላ ነገር ዋል ይችላል ዛ ላይ ሆነ ይያን ደግሞ ምን እንኳን ባብዳድራን ተሻሎች ያገኙ ጊዜ ተሻሎች ይሸሉ ይተሻሎች በተከል ሥርዓት ይዘ በሆነ ቀደም ተከተለው
በትክክል ይስማማ ይሳኝ በሆነ ዋ አለቅ ይችሉ ሚዲም ወላቅ ይችሉ ዋ በትት ይችሉ አሁ ዘይንጎይ አታትጎይ ይሾ ይሰብ በሰዓተው በጊዜሃን ላይገኝ ይችሉ ፈተና ምካትም ሊሆን ይችሉ ዛም ደግሞ ተቋቋሙን መረጃው አግኝ ይችሉ አዲ ተዚፍት በገጠም ይሄ ነገር ተካሎቸ ጻፍኩም በይዘው እዛ ሰብ ተሻሎቸ አታት ጊዜ ቁና ተሻሎቸን አቀርበለን ጊዜ ይህ ዘነነሚ አምስት ስድስት ደግሞ ሊዝ ይበልል ነው ይችሉ ምናልባት በደንብ ያለ አብራራን በሆነ ድጋሚውን ሰ ይችሉ ያዲያው በተደጋጋሚ ተሻሎቸዎች ያነሳው ምክንያቱም የገኘው ወይ ነገር ቀይ ላዩ ልዬ ነው በል ሚስ ላይ ሆንየን የቀበጥ ያለፍኩ ለነገር ላንቀብጥየን በዛ መልከው ምቀይ ሊሆን ይችሉ ስለዚህ የክስታኔ መረጃ ደግሞ በተትል ማለቅቱ ዘይም ነገሮች ነው ለማቶች ነው አንቦቱ ዘ ያለም ላለ ያለም ለማቶች ነው በዛሙ ያለ ፈተና የሆነ ነገሮች የለም ፈተናዎች ደግሞ ያለፍነንም ባትየም በሆነም ፖዚሽን ይብላ ሐሳብ ነው ገለታ ያብል ፈጃው ባይ አደደብልቦ ማለቅ ነገር ባይነብርም ደህም ፈያ ባክሙም ምን እንኳ ደብልቦ ምናልባት ዚ ሚዲያ ይፍትጎ ይባልነን ሆ ከፍ ይብልም የጊነሰብኛ ያለን ነገር ቲፍትየን ያመጣው ነብልም ሚስብ ሚዲያንና አሁ ምናልባት ይፍትጎ ይባልሆም ተማንም ዩቲዩብ ይልዩ ምክንያቱም ዚ ሚዲያ እኛ ሩሻት ሙጫ ደብል ነው ድቦ ሌላ ነገር ሙጫ ወበል ትምርታዊ ነገር ሙጫ ደብል ነው ድቦ የመንግስቱ ዘላዎችም ድባሎች ነው ድቦን ናንቀቃቦን ስለዚህ አሁን ባጅህም ምናልባት እንደ ብሔርተኝነት ባይወስዱ በኢትዮጵያ ውስጥ ሁሉም ብሔረሰብ ቢብሉ ደረጃ የራሱ ሚዲያ ይዘም በዚህ ሰዓት ወበለን አዲያምኒ ምናልባት እንደ ቁና አካባቢ ጋዜጠኛ እንደ ሀገራዊ ጋዜጠኛም እንደ ኢንተርናሽናል ጋዜጠኛም ቢሆን በፍጹም ተፈለየን ወበል የለቡ ይብልምነት ነው ዚ ሚዲያ ወበል ማቼም በአካባቢኛ ተረት ይወዱ ግዜ የውሳ የቡሳውዲና ቲዙ ቢዙም ቲገፍሩ ይብሉ ነገር ነው ሚዲያ ይፍትጎ ይደህም የባክምሁ መሳት ሚዲያው በለን ሳይንሰው ዲፕሊ በገባንም ወይም ተውሽ ጣየን በገባንም ባጀነን በጥንቃቄ ወመራ ያለቡ ይመረሚ ሰቦች ይትመረሚ ሰቦች ባትነት ቦግባባ ሁሉ ጊዜ ቻሌንጅ ህነም ቦፍታ ይመረሙ ተቋማውን ይነቡት ምክንያቱም ይዘተው ከባድን ይፍትጎ ይደህም የነሳሙም ቁና መረጃ ሩዋንዳ ነሳሙ ነበር ይፍትጎ በለን ሩዋንዳ ኪት የሬዲዮ ጋዜጠኞች በይወጅ ሟዋች ከ800 እስከ ቁና ሚሊዮን ዜጎች አለቅሙ በሩዋንዳው በለን ስለዚህ የሚዲያ ተጽዕኖ ምን ያህል ከባድ የሆነ ሆም በተለይ በዚህ ወቅት በአገርኛ እንኳን ብንወስድን ቁና ነገር በቁና አካባቢ ቢት ቢል ምን ያህል ሰብ ያልቁ ሆም እያየነን ምን ያህል ማልማት ሚዲያ አስተማሪ ነገሮችማ ተገነት ሰብየን ቢተነም ጎይ ምን ኃይል ማይ ሊወጥቦ ጎይ አጀነም እና ስለዚህ ዚ ሚዲያ የክስታኔ ጉራጌ ጊነሰብ ሁሉም ዜጋ በተለይ የከበባኒ የጊነሰብ በሀገር ውስጥ ጣም ያለም በሀገር ውጭም ያለም ሰዎች ቲፍቲየም ቢያመጠሙ ቢደግፉ በመሰረተው ሚዲ የይዝሙ ሰዎች የምሰረትሙ ሰዎች ቁርጠኛንም እኛ ንሽል ድረስ ግን ዚ ሰዎች ቢያግዞ መንጎይ ዚ ሚዲያ ደግሞ ቲፍትየን ባጭር ጊዜ ብናመጣንም የከበባኒ መንግስትም ቢያግዝም ቢድግፍን ፈያን አሁኛ ኦልሞስት ሬዲዮና ቴሌቪዥን ይከፍቱት ባሉ ምን የነሱና መረጃ ይስበስቡ ጎይ ፍትጎ ይባከንኮም በግለሰብ ልንወስድ እንቻሉ መረጃ በድርጅቶች ልንወስድ እንቻሉ መረጃ በመንግስት ተቋማማ ልንወስድ እንቻሉ መረጃ ፈተናዎችህንም ቻሌንጅህንም እናለሆም ይሆነም ጊዜው በልን ስለዚህ እዚህ አይነት ነገሮች የጋዜጠኝና የተቋሚ ያለን ነገር እናለሆም ይሆነም ጎይ ድርጅቶችም የጊነሰቢም
መንግስት ተቋማመም ዚ ኬርታ ለማቀፍ ድምጥ የባሉ ሚዲያ አሁ ፈያተ ገነሰብኛ የየውባነን ንብለም ንስቡ ኩለም የራሰው ንብረት የኮነ ሆን ቢስበን ያለን ነገር ፈያፈያ ነገር ባለንን ዚ ሚዲያ አሁንም በረው ክፍት የሆነ ሆም ቢያመጣም ቢያወርቡ ያለን ነገር ትፍትየም ቢያመጣቡ መንግስትም ቢኮን ይውዘይን ነገር ቢውድቡ ዚ ሚዲያው ባለን ቢጋብዝም በረው ክፍት ቢቂናም ጎይ ቢጋብዝም አዲበድህ በባልና ዚ ሚዲያ ማለት ገንደ ወሰድ ንቻሉ ዚ የኩልም ጌ ስለሆነ በቋንቋኛ በከበባንኛ ቋንቋ ባትቁናየን ብንውዘይቦ ማለቅ ደረጃ ዋስላ እንቻሉ እኛም የመረጃ አያያዘኛ የሚዲያ አሰራርኛ በዋስተካከል ቲፍቲየን ናልፉ ይብል አሳብ ነድብል አምሰግኑ በይ ገለት ያብልነ ኪትምድህም ፈያፈያ ነገርን ያወረርክም የተከበርክም የውዳጀ ክስታኔ ባዮች ቢቲማ ነገር ያለህም ተሽልምሆም የኛ ኬርታ ዓለም አቀፍ ድምፅ የክስታኔ ሮሻት ቋንቋሃን ልማተው ያለኒ ነገር ቁልጫ በሉም በትክክለኛነተው ያለ ውሸት ያለ ተጨማሪ ሌላ ድባሎች አልማን ያለኒ ክስታኔ ያለኒ ነገር ሏተጅና ዛ ያለኒ ነገር ሏቀጥል ዓለማቂና ሚነሳ ሚዲያ ስለዚህ ዚ ሚዲያ ማቴ ተደሙ የኒ ሰላሆም ላይክ ሰብስክራይብ እና ሼር ወቀና የኩልምኛ የቤት ስራ ይሆኑ ወበልን ስለዚህ ያ ሆኚ የነበረነ ጊዜ በዚ እናበቃው ዚ ኬርታ ግሎባል ሳውንድን ተፎለየንም ቲፍትየንም ንብሉ ግድር ነበርነ ግድር ነው ሆኑ ይብለ ያሳብ ይገጥ ነው ደም ናም ሰከሙ ገለጥ ያብለ ናም ሰከሙ